اوكي، አሁን በቀጥታ ወደ ፎርሙን ወደ መሙላት እንሄዳለን። ይህ የምትመለከቱት ፓዮኒር ማስተር ካርድን የሚሰጠን በአሜሪካ ውስጥ የሚገኝ ትልቅ ቨርቹዋል ባንክ ነው። ስለዚህ ከዚህ ባንክ አካውንት ነው ማለት ነው የምንከፍተው ወይንም ማስተር ካርዳችን ልናገኝ የምንችለው ማለት ነው። አሁን በቀጥታ ፎርሙን ወደ መሙላት እንሄዳለን። ስለዚህ እዚህ ፎርማቱ ላይ ወይም ቅጹ ላይ እንደምታዩት የተለያዩ ሪኳየርመንቶች ወይም መሞላት የሚገባቸው ነገሮች አሉ። እነሱን አንድ በአንድ በትክክለኛው በራሳችን የራሳችንን እኛነታችንን የሚገልጽ ማለት ነው እሱን እንሞላለን። ስለዚህ ፈርስት ኔም የሚለው ላይ የመጀመሪያው ስም ዝም ብለን ይሄ ዲሞንስትሬሽን ነው ስም እንሰጣለን። እስቲ ተመስገን እንላለን። ከዛ በቀለ ተመስገን በቀለ እንላለን። የአያት ስም ፈለቀ። ኦኬ፣ ይሄ በራንደም የሚወሰድ ስም ነው። ኦኬ፣ ሌላው የተከፈተ ኢሜል አድሬስ ወይም የሚሰራ ኢሜል አድሬስ እናስገባለን። ከዛም በኋላ በቀጥታ ይሄንን ከሞላን በኋላ ኦኬ፣ በድጋሚ ይሄንን ለኮንፊርሜሽን ሞላለን። ያው እዚሁ ወጥቶልናል ራሱ። ኦኬ፣ ዘን የሚቀጥለው ስቴፕ ምንድን ነው? ሪኳየርመንታችን የተወለድንበትን ቀን በርዝ ዴታችንን ሞላለን። ኦኬ፣ 1989 ብለናል። የራሳችን የተወለድንበትን የምንጽፈው ኢቨን ፓስፖርታችን ላይ ያለውን ይህንን ቻፕካ እንሞላለን። እነዚህን ወርዶች ኦኬ፣ ዋንስ ይህን ከሞላን በኋላ ወደሚቀጥለው ኔክስት ብለን እንዛወራለን ማለት ነው። እዚህ ሁለተኛው ኮንታክት ዲቴይል ነው የሚለው። እዚህ ላይ ያሉትን መጠይቆችም እንደዚሁ እንሞላለን ማለት ነው። ኦኬ፣ ኢትዮጵያ አድሬስ ላይናችን ብዙውን ጊዜ ያው ስትሬት ናም ቢኖረን ስትሬት ነምበር ብንሞላ ይሻል የተሻለ ነበር። ኤንወይ ያው ክፍለ ከተማችን እንሞላለን። ኮልፌ ቀራኒዮ ሲቲ የሚለውን አዲስ አበባ እንላለን። ኔክስት ፖስታል ኦር ዚፕ ኮድ፣ እኛ ሀገር ዚፕ ኮድ ብዙ አልተለመደም። ኦኬ፣ ፖስት አድሬሳችን እናስገባለን። ዘን የሚቀጥለው ስልካችን ነው የምናስገባው። እሱን ካደረግን በኋላ አሁን ወደ ግማሽ ያህል ስቴፕ ሄደናል። ስልካችንን እንሞላለን። የሚቀረን ኔክስት እንዳንል ያው ፎንትን አልመጣችም። ማስተካከል የሚገባን ነገር እናስተካክላለን። ኦኬ፣ እዚች ጋር ቁጥሯ የፖስት ሳጥን ቁጥሯ የምትፈለገው ፎርማት አይደለችም። ኦኬ፣ ከፊት ያለውን ኮድ እናወጣና በትክክለኛው አስገብተን ኔክስት እንላለን። ወደሚቀጥለው ስቴፕ ሄድን ማለት ነው። መጠይቆቹን እያጋምሰናል ማለት ይቻላል። ኦኬ፣ ኔክስት ሴኩሪቲ ዲቴይሎች ናቸው ያሉት። እዚህ ጋር ፓስዋርድ እንመርጣለን። የምንፈልገውን ልናስታውሰው ምንችለው ፓስዋርድ የይለፍ ቃል ማለቴ ነው። እሱን የመረጥነውን በድጋሚ ለኮንፊርሜሽን እንሞላዋለን። ዘን ኢንኬዝ ይህ ፓስዋርድ ሊጠፋብን የሚችል ከሆነ ኢንኬዝ በአጋጣሚ ከጠፋብን ሴኩሪቲ ኩዌስችኖችን ይጠይቀናል። ስለዚህ ይህንንም ልናስታውሰው ምንችለውን የሴኩሪቲ ኩዌስችን ከዚህ ውስጥ እንመርጣለን። ለምሳሌ ዋት ዘ ፈርስት ኔም ኦፍ ዩ ክሎዘስት ቻይልድ ሁድ ፍሬንድ ይላል። ኦኬ፣ እዚህ ላይ የምንፈልገው ልናስታውሰው ምንችለው ለምሳሌ ዋት ዘ ፈርስት ኔም ኦፍ ዩ ግራንድ አይ ቲንክ እች ቀላል ነች። እሷን እንሞላታለን። የሰው ስም ስለሆነ የአያት የእናት አያታችን ስም እንጽፋለን ማለት ነው። ኦኬ፣ ለሴ ቦጋለች ራንደም ኔም ነው። ኦኬ፣ ዘን ፓስፖርት ነምበር እዚህ የአይዲ ታይፕ ነው። አይዘር ፓስፖርት ኦር ድራይቪንግ ላይሰንስ ኦር ናሽናል አይዲ ሊሆን ይችላል። ማንኛውም ነገር እንመርጣለን። ያለንን ለምሳሌ ፓስፖርት ከመረጥን የፓስፖርት ነምበራችን እንጽፋለን። ዘን የምንሞላው የተሰጠበትን ቀን እንዲሁም ኤክስፓየር የሚያደርግበትን ቀን እንደዚሁ እንሞላለን። ከዛ በኋላ ኔክስት ወደሚቀጥለው ስቴፕ ተዛወርም ማለት ነው።
اوكي ወደዛ እንዳንሄድ ያረጋን ፓስወርዳችን እናስተካክላለን اوكي اوكي ፓስወርዳችን ላይ ሁለቱንም ነምበርም ሌተርም ማስገባት ስላለብን ነው اوكي በዛ መልክ እናስተካክለውና ወደሚቀጥለው ስቴፕ ለመሄድ የሚያስችለን ደረጃ ላይ እንደርሳለን ማለት ነው اوكي ስለዚህ የመጨረሻው ስቴፕ ላይ ደርሰናል ይሄም ኦንላይን የሰራነውን ቢዝነስ የምንቀበልበት የራሳችን ሀገራችን ውስጥ ኢትዮጵያ ውስጥ ያለንን አካውንት የምንሞላበት የመጨረሻው ስቴፕ ነው ይሄም ካምፓኒ አካውንት ከሆነ ካምፓኒ አካውንቱን እንሞላለን ካልሆነም ፐርሰናል አካውንት ይግል ከሆነም በግል personal ሚለውን እንሞላለን ማለት ነው ኦኬ እዚህ ያለችውን አንድ አፍታን ጨርሳታለን ባንኩ ያለበት ያ ኢትዮጵያ ነው አካውንቱ ከረንሲው ወይም የብር ኖቱ USD ወይም ዩሮ ማድረግ ይቻላል anyway USD እንሞላለን ከዛም በዚህ መልኩ ወደኛ አካውንት ይገባልናል ወይንም ደግሞ ካርዱን ኦርደር እናረጋለን ካርዱን በእጃችን እንይዛለን ከየትኛውም የኤቲኤም ከማንኛውም ባንክ ቀደም እንዳልኳችሁ ከማንኛውም ባንክ ኤቲኤም ማስተር ካርድን የሚቀበሉ ማለት ነው ከዛ ዊዝድሮ ማድረግ እንችላለን ወይም ማውጣት እንችላለን ማለት ነው ወይም በዚህ አካውንት እንዲልኩልን ማድረግ እንችላለን ዋናው ከኛ የሚጠበቀው ይሄንን ፎርም ከሞላና ከጨረስን በኋላ አካውንቱን ከከፈትን በኋላ ይሄንን ማስተር ካርድ እንልካለን ከተላከ በኋላም እንዴት አክቲቬት ማድረግ እንደምንችል ቀጥሎ ወይም ከዚህ በመቀጠል የሚለቀቁትን ቪዲዮዎች ላይ መግለጽ የምገልጽ ይሆናል ማለት ነው ኦኬ የባንካችን ስም እስቲ ንግድ ባንክ እንበለው ኢትዮጵያ ንግድ ባንክ ኮሜርሻል ባንክ ኦፍ ኢትዮጵያ ስማችን ቀደም የተጠቀስነው የተጠቀስነውን ስም እንጠቀማለን ተመስገን አይ ቲንክ ተመስገን በቀለ ራንደም ኔም ነው ኦኬ አካውንት አሁንም ራንደምሊ በግምት ነው የሞላውለት ዘን ስዊፍት ኮዱን እናስገባለን ማለት ነው CBE Theta Well ይሄን ከጨረስን በኋላ CBE Theta ብለን ከጨረስን በኋላ then let's check it CBE Theta doc I think and እና ተመቶነው ማለት ነው then okay እነዚህን agree ማለታችን ሁለቱንም terms and condition and privacy and pricing and fee ሚለውን ሁለቱንም ላይ agree ማድረጋችንን እንዳንረሳ ከዛ በኋላ submit እንላለን ማለት ነው አለቀ ፎርሙን ጨርሰን ከዚህ በኋላ ወደ አካውንታችን በመግባት login አድርገን እንገባለን እዛ ላይ አካውንታችን ያለበትን ፎርም አድርገን ከሞላን በከጨረስን በኋላ ይሄንን ካርድ በጻፍነው አድራሻ ፖስታ ሳጥን ቁጥር ይላክልናል ካርዳችን ማለት ነው እስከዛ ድረስም ካርዱ እስኪደርስ ድረስም አሁን በላክነው አካውንት ወይም እዚህ በሞላነው መጨረሻ ላይ በሞላነው አካውንት የሰራነው ዶላር ይላክልናል ማለት ነው ወይም እኛም በዚህ እንዲላካል ፈልገንም በራሳችን ኤቲኤም ከተላከልን ማስተር ካርዱ ከተላከልን በኋላ በአካውንታችን ምናልባት አሁን የሚልኩበት እንደ ብዛታቸው ወይም እንዳላቸው መጠን ወይም እንደ ፎርሙን እንደሞሉት ሰው ብዛት መጠን ምናልባት አንድ ወር ወር ሁለት ወር አካባቢ ማክሲመም ሊደርስ ይችላል ማለት ነው ኦኬ ይሄ ልክ ከጨረስን ሰሚት እንደሆነ ኦሬዲ ሰሚት ስላልኩኝ ወይም ካምፕ ስለሞላው እናንተ ለማሳየት ሳምፕል ፎርም ነው ስለዚህ ሰሚት እንለዋለን ልክ ሰሚት ካልን በኋላ ጨረስን ማለት ነው የፓዮኒር ማስተር ካርድ ባለቤት ሆነን ማለት ነው ስለዚህ ኢትዮጵያ ውስጥ ቁጭ ብለን ቢዝነስ ኢንተርኔት ላይ
በመጠቀም ሰርተን ቢዝነሳችንን መስራት እንችላለን። ዶላር አካውንት ኖረን ማለት ነው።